ለማስከበር ፈተና የነበረው የገንዘብ ኖቶችን በጃቸው ያዙ ሰዎች በዛ በገንዘብ ህገወጥ በሆነ መንገድ በተሰበሰበ ገንዘብ በተከማቸ ገንዘብ ወንጀሎች እንዲፈጸሙ ያደርጉ ነበር እሱንም የተለያየ ወንጀሎች እንዲፈጸሙ የበሪ ከፍት የነበረውን እድል ለመዝጋት አንዱ አማራጭ ነው ተብሎ በመንግስትም በተደጋጋሚ ተነስተዋልና የብር ኖት መቀየር ከህግ በላይነት ጋር ማገናኘት ሌላ ሐሳብ ካለ ማለት ነው እና ወደ ቀጣይ ሐሳቦች እንሻገራለን። ተቋማት ላይ የተነሱ ሐሳብ ላይ ጠንካራ ተቋም ከመገንባት አንጻር የነበሩ ቻሌንጆች ምን እንዴት ነው የሚሉትን አንስቼ ወደ የብሩ ኖቱ ላይ መምጣት ፈልጋለሁና አገራችን ላይ ያው አንድ መንግስት ሲመሰረት ያው የህግ አስፈጻሚ አለ ህግ ተርጓሚ አለ እንዲሁም ህግ ተርጓሚ አለ ህግ አስፈጻሚ ህጋውጪ ነው ያሉትና ከህግ ተርጓሚዎች ስነሳ ለምሳሌ ህግ የሚተረጉሙት የፍርድ ቤቶች ናቸውና ፍርድ ቤቶች ህግን ይተረጉማሉ በኮንስቲቱሽናል ኢንኳይሪ ላይ ያለው አንዱ አካል የፌዴሬሽን ምክር ቤት ነው ህግን ህገ መንግስቱን ሊተረጉም የሚችለውና የፍርድ ቤት በተለይም ህግን የሚተረጉሙ አካላትን በመናይበት ጊዜ አገራችን ውስጥ ዋና ነገር የተቋማትን ሶስቱን ተቋም ህጋውጪ ጋስፈጻሚና ህግ ተርጓሚ ተቋማትን በመናይበት ጊዜ የእድሜ አንጻርም አለ ቀድም ለማንሳት ሞክሬ ያለውና ምን ያህል ነው ለምን ያህል ጊዜ ነው ራሳቸውን ችለው ጠንካራው ነው እነዚህ ተቋማት የቆዩት የሚለውን ማየት አለብን። ሁለተኛው የገለልተኛ የመሆን እንዴት ነው ገለልተኛ ሊሆን የሚችሉት ተርጎም ሙሉ ስልጣን የተሰጣቸውም ቢሆን የዳኛ አሽዋሽዋ በጀት የፍርድ ቤት በጀት ማንንም ይበጅተው አስፈጻሚው ነው ስለዚህ ራሳቸውን የቻለ ገለልተኛ አይደሉም ማለት ነው በጀቱም ያገኙት ከየት ነው ከህግ ከአስፈጻሚው ህግ አስፈጻሚው አካል ነው የሚበጅትላቸውና እንዲሁም አፖይንት ሹመቶችን የሚያቀርቡም አስፈጻሚው አካል ነው ስለዚህ የህግ በላይነትን ለማስከበር ስልጣናቸው ሙሉ እንዳይጠቀሙ ራሳቸው የሆነ በጀት የራሳቸው የሆነ መዋቅር አለመኖሩም እንደ አንድ ቻሌንጀር ይወስዳሉ ኢትዮጵያ ውስጥ ሌላው ከኖት ጋር ካነሳው ጋር ሲሄድ የኖት መቀየሩ አገራችን ውስጥ የገንዘብ ኖት መቀየሩ ህገወጥ የሆኑ ተግባራቶችን ለመክታት ለመቆጣጠር ህገወጥ የሆኑ ፎርጅድ የተለያዩ አይነት አገራችን ውስጥ እንዳሉ ይታወቃል ከዚህ በፊት ግን አንዱ ነገር በጣም ማየት ያለብን ነገር ቢኖር የመንግስት የገንዘብ ዝውውር ራሱ በባንክ ሲስተም ትራንዛክሽኖች ሆነው ምን ያህል ገንዘብ ምን ላይ የዋለ ነው የሚለው ሀገራችን ውስጥ በጣም አራጣ አበዳሪዎች በጣም ገንዘብን በህገወጥ መንገድ የሚጠቀሙ አሉና ሁሉም ነገር በኢ ፕሮክሪመንት ወይም በኢ ኤሌክትሮኒክ ሲስተም እንዲያልፍ በባንክ ትራንዛክሽን ማረጉ መንግስት ኢኮኖሚው እንዴት እየተንቀሳቀሰ ነው የሚለውን ማኔጅ እንዲያደርግ ነው። ሌላው ህገ መንግስታችን ላይ ስናይ መንግስት አንድ ኢኮኖሚክ ማህበረሰብ የመገንባት አላማ አለው ህገ መንግስቱን ካየን ያን ፐርፐዝ ለማሳካት በሀገራችን ውስጥ ወጥ የሆነ የኢኮኖሚክ ሲስተም ለመዘርጋት ኢኮኖሚ ውስጥ ምን ያህል ገንዘብ አለ የሚለውን በምን አይነት ወይ ሌጋል ወይ ህጋዊ በሆኑ መንገድ ትራንዛክሽኖች እየሄዱ ነው የሚለውን ያለን ስታቅ ነው የምታቀደው የምታስፈጽመው ስለዚህ በጣም ትልቅ ሚና እንዳለው ወስዳለሁ እና የኔ አስተያየት እሱ ነው ዘለ በጣም ጥሩ ቀደም ያነሳችሁት የዚህ ተዋረዱ በሀገራችን